ምን ይደረግ አሁን ሰሞን አይ እሺ በቃ ደህና ነሽ ግን ጤንነትሽ የት አለሽ እሺ ስልክሽ ሁሌ ይሰራል እሺ እኔ ቆንጆ እሺ እሺ ጠዋት ጠዋት ሆቴል ልትወጪ ስትመጪ ቅር ቅር አለኝ እውነት በመቅረትሽ ከባድ ነው በቃ ሻየልዬ በጣም ወድሻለሁ መልካም እሺ በቃ የኔ አንቺ ግን ደህና ነሽ ጤንነትሽ ሁሉ ሰላም እግዚአብሔር ይመስገን ሰላም እንደምናላችሁ ውድ ተመልካቾቻችን ደህና ናችሁ ወይ እግዚአብሔር ይመስገን እኛ በጣም ደህና ነን ዛሬም እንግዲህ በድጋሚ ተገናኝተን ከመሀል ጋር ማለት ነው እንግዲህ ዛሬ ይዘንላችሁ የመጣነው አየለችን ፕራንክ ልናረጋት አስበናል አስቤያለሁ እና ፕራንኩን ደግሞ የምትተባበሪኝ አንቺ ነሽ አሁን ስልክ እጽፍልሻለሁ ትደውይላትና ማለት ልክ እንዳላወቀ ሆነሽ አየለች የምኖርሽ ነው የጠፋሽው አየለች እኔ በዩቱብ ነው የማውቅሽ ምናምን ብለሽ ስክስ ታደርጊያታለሽ ስክስ የሌለ ማለት ነው እና ምን እንደምትል እንስማት ከእኔ ጋር አስተደዋውለን አናውቅም ተመልካቾች እና መጨረሻ ላይ ግን እኔ ተያታለሽ ምክንያቱም ስለምታውቅሽው አንቺን እናንተ ደግሞ አብራችሁ ተከታተሉ ድምጿን ልትሰማ ጠጋታለሁ ወይኔ ገብርኤል መድኃኒዓለም መክሰር ማለት ሄሎ ጤና ይስጥልሽ ሄሎ አየለች ጤና ይስጥልኝ ሄሎ አየለች ጤና ይስጥልኝ እንዴት ነሽ ደህና ነሽ ድምፅሽ አይሰማም አሁን ይሰማል እንዴት ነሽ ደህና ነሽ ሁሉ ሰላም ሁሉ መልካም ስልክሽን ከዩቲዩብ ላይ አግኝቼው ነው ከአረብ ሀገር መጥቼ ነው ደህና ነሽ አየልዬ ደህና ነኝ እግዚአብሔር ይመስገን አንቺ ደህና ነሽ ጤንነትሽ ሁሉ ሰላም በጣም አይቼሽ በጣም ተደስቻለሁ በጣም ነው የምወድሽ እንዴት ነሽ አዎ ዩቱብ ላይ አይቼሽ በጣም ነው የወደድኩሽ የኔ ቆንጆ አንቺ እንዴት ነሽ ጤንነትሽ አዎ ከአረብ ሀገር መጥቼ ነው በጣም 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 ነው የምወድሽ በጣም ነው የማከብርሽ ብንገናኝ በጣም ደስ ይለኛል እና ድምፅ አይሰማም ተረብቃል መስለኝ የምታወሩ ድምጻት አይ አይሰማም አዎ ድምጻ ደግሞ ካልተሰማ ድምጻን እኮ እንዲሰማ ድምጽሽ አይሰማም እስቲ ጮክ በይ ተያተልሽ አሁን ደግሞ እሺ ሚቱ ነይ ስጦታ ስጦታን ጥራይ ወይ ነግቢ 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 እንግዲህ ያየልሽ ድምጽ አይሰማም አይሰማም ደግመን ደውልላት ደግመን ደውልላት እና ድምጿ ትንሽ ከፍ የምትሆነ ተደብቃል መስለኝ የምታወራው እንግዲህ ይቅርታ ሄሎ
አየለሽ ድምጽሽ እኮ ስለማይሰማ ነው የቱርክ ነው መሰለኝ። እስቲ ከፍ አድርጊው። ደህና ነሽ ግን? አዎ ኔትወርክ ነው መሰለኝ። ደህና ነሽ? እንዴት ነሽ? ጤንነትሽ ሁሉ ሰላም? በጣም ነው ደስ የምትይው፣ አይቼሽ በጣም ተደስቻለሁ። እሺ ምነው ጠፋሽ ግን? ዩቱብ ላይ አላየሁሽም ይሄን ሰሞን። አይ እሺ በቃ ደህና ነሽ ግን? ጤንነትሽ የት ያለሽው? የት ያለሽው አሁን? በቃ እመጣለሁ። እሺ ወደ እሱ ጋር ስለምመጣ እመጣለሁ። ግን አንቺ ጤንነትሽ ሁሉ ሰላም ነው? ተመችቶሻል? እሺ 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 እሺ። ምን ስራ ነው አሁን የገባሽው ነው? በጣም ደስ ይላል። በቃ እሱ ስሪ። እሺ በቻ ይዞሽ ዩቱብ ላይ ስሪ ግን። እሺ አዎ ስሪ። እሺ አዎ አዎ አየለች። እሺ በቃ በጣም አመሰግናለሁ፣ እወድሻለሁ። እሺ እሺ። አሜን አሜን። እሺ እሺ። እኔ ማር። እሺ እሺ። ስልክሽ ሁሌ ይሰራል? እሺ እኔ ቆንጆ። እሺ እሺ እሺ። አመሰግናለሁ። የምር አላሸችው። የኔ እና ስታሳዝን አላሸችው። በራሴ መግባት ፈልጋለሁ ነው ያለችው። ይብላችሁ። እኔ ታዲያ ትሰሪያለሽ ወይ ስላት እኮ አይ ቆይ እስኪ ምናምን አለች እኮ። በራሴ መግባት ፈልጋለሁ ግን ያው ስላልተሰካካ ነው። ከአይንዬ ጋር ወጥቻለሁ። እዚህ ከተማ ነው የምሰራው። እኔ ግን ደውዬ እላታለሁ አሁን ማለት አሁን ደውላት እና አንቺ ያት እኔ እኮ ነኝ ወተት ቤት አብያት ማረ ምን እንደምትል ደግሞ ነገር ዝም ብለሽ አይን እያለሽ ሳንቲ ማለት ነው። አንቺ እኔ እኮ ነኝ ስልኬን አታውቂውም እንዴ ምናምን በያት። ጮካል በጣም እኔ እኮ መሀሌት ነኝ። አላወቅሽኝም? ደህና ነሽ? ይኸውልሽ እኔ እንዲህ አስታወስኩሽ። አንቺ ግን ስትሄጂ እንኳን ቻው አላልሽኝም። እኔ በጣም እንደው ታይንዬ ስልክሽን ተቀብዬ ነው። እሺ ስልክሽ እራሱ ጠፍቶብኝ አለሁልሽ። የእኔ ማር አንቺ ደህና ነሽ? ደህና ነኝ አየለ። አንቺ እንዴት ነሽ? በጣም ነው እሺ የምወድሽ ግን ጠፍታልሽ። አዎ ምን ይደረግ። አሁን የት ስራ ያገኘሽው? ከተማ። ምኑ ጋ? ነው እንዴ? ስመጣ ጠይቅሻለሁ። በቃ እሺ እሺ። በቃ እየንዬ፣ አንቺ ግን ደህና ነሽ? ጤንነትሽ ሁሉ ሰላም? እግዚአብሔር ይመስገን ሁሉ ሰላም ናቸው። አዎ በጣም ናፈሽኝ አየለች። ጠዋት ጠዋት ሆቴል ልትወጪ ስትመጪ ቅርቅር አለኝ እውነት በመቅረትሽ። አዎ ከባድ ነው። በቃ እሺ አየልዬ፣ በጣም እወድሻለሁ። መልካም ስራ። እሺ እሺ አየልዬ። እሺ እሺ በል እሺ እሺ በል እሺ። የምር ናፍቀሻታል።
ናፍቄያታለሁ። ወተት ትወስድ ነበር ከኔ ጋር አውጣት ናፍቄያታለሁ። የሪክ ሰላውራት ባራሻ ነው ትግሬ ነው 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 ነው